ግን ወያኔዎችን ያስነሳቸው የእንትን ነው ወይ ያምራጆች ህብረት ስራ ማህበር በማቋቋማችን ነው ወይ አንድ ሲንግል አምራጆች ህብረት ስራ ማህበር አለ ወይ ትግሬ ውስጥ ሙሉ ጌታ ንገረን አንድ መንደር በህብረት ስራ ማህበር ነው በመንደር ተሰባሰቡ ብለናል ወይ ለ15 አመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ ወይም ደግሞ አንድ ሲንግል የአገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ ይሄ ነው ወይ አሁን ቅራይ ቅራኔ ምክንያት ሆኖ ሲያበቃ ይወረሩን ስለዚህ እን መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉ ጌታ ጓዳና ጻፊ ነኝ ማቀው ያምራቾች ህብረት ስራ ማህበር በትግራይ ውስጥ ተቋቋመ የለም በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘው አካባቢ የተቋቋመ ነበር ያም ሆኖ እድገት ደረጃ ላይ ደርሶ ይሄንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም